ጥርና ሲያስ ምን ያህል ከባድ እንደሆነ አንድ ታሪክ ላይ ባልና ሚስት ናቸው ባል በሆነ በስራ ምክንያት እስር ይገጥመውና ይታሰራል እሺ ሲታሰራች ሚስቱ በጣም ትጨነቃለች እንግዲህ ጥሩ የሆነች የትዳር ህይወቱ አጋሩናት የመጀመሪያ ልጇን አርግዛ ነው እሱ እስር ቤት የገባው እሺ አምስት አመት ከምናምን ይታሰራል እየተመላለሰች ልጇም ተወልዶ ልጁ እንግዲህ አባቱ ሳይኖር ነው ቤት ውስጥ የተወለደው መሰል ይያደገው ልመስላል ባል መጨረሻ ላይ በብዙ ትግልና ጥረት ይፈታል ከእስር ቤት ይወጣል ሲወጣም እሱ በጣም ተደስተ እንግዲህ ቤት ውስጥ ልክ ዝግጅት አዘጋጅታ መሰል ነገር ብላ አላህ ለዚህ ለዋለልን ለታ አንተን ከእስር ነጻላ ወጣልን ጌታ ምስጋና እናደርግ መካ ሄደን ዑምራ እናደርጋለን ጸሎት አድርገን እንመለሳለን እንዴ ያለች በጣም ጠንካራ ሴት በጣም ብዙ ነገር የምታደርገው ሴት ናት ልጁ ኦልሞስት እሱ ከእስር ቤት ሲወጣ 6 ወይ 7 አመት ልጅ ሆነ እሷ ምግብ ያዘጋጀች ምግብ ያቀራረበች ያለ ልጻን ልጁ ጋር ያወራል አባት ስለራሱ ይነግረዋል እኔ ነኝ አባትህ ልጁ እንግዲህ ተረግዞ ነው መጨረሻ ላይ የገባው እሱ እኔ አባት ነኝ ሲለው አንተ አይደለህም አባት ይለዋል ልጁ ታዲያ ማን ነው አባትህ አባቴማ ማታ ማታ እናቴ ያቀፈችው የምታደረው ሰውዬ ነው ይለዋል ከኔ ውጭ እና እንትናለ ሰውዬው እስር ቤት ገብቶ ተለውጧል እሺ ጺም ምናምን አውጥቷል ሌሎች የነበረው እንግዲህ 5-6 አመት ያሳለፈበት ጊዜ ውስጥ አው ላሳይህ ይጀለ መጣለሁኝ ላሳይህ ብሎት ልጁ ወደ መኝታ ቤት ይገባል አባት ሌላ ስሜት ውስጥ ለካ እንደዚህ ያለች እንዲሁን ይያለች ለካ እኔን ስታታል ላይ ኖራለች ሚስት ደሞ ሳልአገር ሰላም ነው ብላ እንግዲህ ጥሩ ነገር መስዋን አዘጋጅታ ውዴና ቶሎ ምሳ ደርሷል ምሳን ብላ ወደታችን ወረድ ለሱ ፎቅ ላይ ነው ያለው ስትመጣ አንቺ አስመሳይ ውሸታ ሚልና ሳይዳምጣት ይገፈትራታል ሲገፈትራት ከፎቅ ላይ ትወድቃለች ደረጃው ላይ ስክስክስበት በዛ ቅጽበት ተጻል ልጅ ከክፍሉ ይወጣል ከመኝታ ክፍሉ ይወጣል ይዞ የመጣው ፎቶ ነው የሱን ከመታሰሩ በፊት የነበረውን ፎቶ ያቀፈች መታደረ ያንን ነው ምንድነው የሚያደርገው አሁን በቃ እንደዛ አይነትን በህይወት ውስጥ ትልቅ ቦታ ያላትን ሴት በዛች ጥርጣሬና መጥፎ ስሜት ውስጥ መመግባት እውነት ባልሆነ ነገር በለለ ነገር ውስጥ ገብተ ሰዎች በዛ አይነት ደረጃ ደርሰና ይሄ ነው መነጋገር ለምን እንዴት የሚሉ ነገሮችና ትግስት በህይወታችን ውስጥ ሲኖሩ ያከምናቸው መጣልና እኔ መሰለኝ ነገር እውነት አይደለም የተባለው ነገር ሐሰት ነው በመነጋገር ምንም ይላባባላላቸው አረቦች ያንድ ነገር አስገራሚነቱ ምክንያቱ አለመታወቁ ነው ይላሉ